ملكت مراف عرات لا يلون قال كقطر سبات جمرو يلون نعم بالن قالاي سيناجر اغزابر تبيتنوچن يقاوا مال يال لتوتان جن صغال ستال تبيتنوچن من يلال لتوتانس هللويا بتبي ساهو بتتنا مملالس اندنچل صغاو يبزال ايزوي قال سيناجر اغزابر تبيتنوچن يقاوا مال سيل لتوتان جن صغان يسطال سيل تبيتنوچن يميطلا يميقاوا طلات ميونوباچو راسو اغزابر نو ለምሳሌ ሰው በመድር ላይ ሲኖር የጌታ ሆኖ ይያለ አጋንንቶች ጠላቶቹ ናቸው አይደል የሚቃወመን ብዙ የጨለማ ስራ አለ ያንን የጨለማ ስራ ወደ ጌታ ተጠግተን እናመልጣለን የኢየሱስን ስም ጠርተን የዲያብሎስን ስራ እናፈርሳለን ነገር ግን ይገርማችሁ ትቢተኞችን ይቃወማል ሲል የትቢተኞች ጠላት ተቃዋሚ ራሱ እግዚአብሔር ነው ትቢተኞችን እግዚአብሔር ይቃወማል እግዚአብሔር ህይወታችንን አገልግሎታችንን ስራችንን መንገዳችንን كتبيتي صور بيسوس توتانن جن راسو فلغو تقاني على بسات جوان تبيتنو چنسي قاوم توتانن مني على بسات جوان لمسالي اكزيابير كتقاوما چو يتيدا چو تاملتان لا چو سو تلات سي قاومو تلات سي نسابت اكزيابير سر تدبكو ياملتان نگر جن اكزيابير كتقاوما چو يتبو تيدا چو تاملتان لا چو الازي هنداندو چاچو بتبيت منفسوس ياللاچو زاري بيسوس سمين قالي يسماچو نصاوتو በማናቀው መንገድ ልባችን ውስጥ ያለ ትቢት ካለ ዛሬ ይነቀል አሜን እስቲ ሶስት ጊዜ ተነቀለ በሉ ድገሙ የመጨረሻ ለመሰላችሁ ከጠላት በላይ ከሰይጣን በላይ ከዲያብሎስ ስራ በላይ ትቢት የሰውን መንገድ ታደናቅፋለች የሰውን መንገድ ትጥላለች ዝቅ ብለው ምንድነው የሚያወራው ለትሁታን ጸጋን ይሰጣል በትህትና እንድንመላለስ ጌታ ይርዳን ከዛ እንደዚህ ይላል ለእግዚአብሔር እንግዲህ ለእግዚአብሔር ተገዙ ይላል ዲያብሎስን ተቃውሙት ከናንተ የሚሸሻል ወደ እግዚአብሔር ቀረቡ እሱም ወደ እናንተ ይቀርባል ይላል ሶስት ነገሮች ያዕቆብ በዚህ ስፍራ ላይ ተናገረ በተለይ በዚህ ዘመን ፍጻሜ ላይ ያለን አማኞች ልንኖርበት የሚገባ ልንመላለስበት የሚገባ ቁልፍ ነገር ነው አንደኛው ምን በለው አለ ለእግዚአብሔር ተገዙ አለ ሃሌሉያ ሁለተኛው ዲያብሎስን ተቃውሙት እርሱም ከናንተ ይሸሻል አለ ሶስተኛ ላይ መጣና ወደ እግዚአብሔር ቀረቡ እርሱም ወደ እናንተ ይቀርባል ይላል ጌታ ኢየሱስ ይባረክ አሜን ይህ በዘመናችን ሁሉ በየቀኑ በየለቱ ልናደርገው የሚገባው ነት ነው አሜን በዚህ سنመላለስ እንደ ትክክለኛ ደቀ መዝሙር እንደ ትክክለኛ ክርስቲያን በሕይወት ዘመናችን ጌታን ያስደሰተን በመድር በመንኖርበት ደሞ የዲያብሎስን ሥራ ያፈረሰን ለሌሎች መፍትሄ የሆነን እንራመዳለን አንደኛ ለእግዚአብሔር ምን በሉን ያለው ተገዙ እግዚአብሔር ተገዙ ሲል የለበስነውን ስጋ ነፍሳችንን መንፈሳችንን በፍጹም ሰሚሽን እግዚአብሔርን በማክበር ራሳችንን ለእግዚአብሔር ማስገዛት ነው እየተናገረ ያለው የለበስነው ስጋ በተለይ ለእግዚአብሔር መገዛትን አይፈልግም እንደፈለገው መወረቅ እንደፈለገው መውጣት መግባት ነው የሚፈልገው ነገር ግን ኖብለን በዚህ ዘመን ፍጻሜ ላይ ለእግዚአብሔር የለበስነውን ስጋ سنናስገዛ ነፍሳችንን መንፈሳችንን በርሱ ሰብሚሽን ስር سنናደርግ በእግሩ ስር سنናደርግ እግዚአብሔር በዛ በጣም ይደሰታል እግዚአብሔር በዛ በሕይወታችሁ ላይ ጸጋን ይጨምራል ሁለተኛ ምን አለ ዲያብሎስን ተቃውሙት እርሱም ከናንተ ይሸሻላል ዛሬ ማክሰኞ በሚባለው ቀን ላይ የትኛው የዲያብሎስ ስራ ከቤታችሁ ከዘራችሁ ከመንገዳችሁ ላይ ይሸሻል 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 ምን በሉት ይላል ተቃውሙት ይላል ያን ሰው ጁን ከፍ አርጎ በኢየሱስ ስም ይበል ሃሌሉያ አንድ ሰው አንደበት ላይ ሰዓት ሲመጣ ያለው የናንተን ጠላት ብቻ አይደለም የምሪቱን ጠላት መታፈርሱበት ሰዓት ይምጣ በኢየሱስ ስም በእናንተ ላይ እውላችሁ ጠላት መጀመሪያ የሚመጣው እንኳን ጊዜ ፈሽቶ ወደ ህይወታችሁ የሚመጣው ለመሸሽ አይደለም ለማዋጥ ለመግደል ለማጥፋት ነው የሚመጣው ስለዚህ purposely የሆነ ቅር ኖሮት የሆነ vision ኖሮት የሆነ መነሻ ኖሮት መድረሻም ደሞ አለኝ ብሎ ይሄን አደርጋለሁ ብሎ ይመጣል ነገር ግን እንደዚህ ይላል ቃሉ አው ወደ አንተ ቀርቦ ይያለ ዲያብሎስን ተቃውሞ እርሱም ካንተ ምን ይላል እስቲ ጃቹ ከፍ አርጉና ይሸሻል ብሎ ደጋሙስቲ ይሸሻል በእናንተ ላይ ተሰራ ስራ ሐሳቡ ሳይፈጸም ይሸሻል አሜን ባጠገባችሁ ሺ በቀኛችሁ 10 ሺ ይወድቃል
ወደ እናንተ ግን አይቀርብም ኢየሱስ ወደ አንዲት ሴት ሄደና ባይዘው ኢየሱስ በመኩራብ ያገለገለ ነው በመኩራብ ያገለገለ ያለ 18 ዓመት ሙሉ የድካም መንፈስ ያደረባት ሴት ነበረች እቺ ሴት ጎባጣ ነበረች ቀንታ ቆማ ልትሄድ አልተቻላትም ስለዚህ ኢየሱስ ባያት ጊዜ ጠራት ይላል አንቺ ሴት ከድካምሽ ተፈተሻል አላት እጁን ጫነባት ወዲያው ቀጥ ብላ ቆመች ይላል ሰሞኝ ከዛ በኋላ ብዙ ክርክር አቀረቡ ለምን በሰንበት ቀን ተፈውሳለ ለምን እንደዚህ ያደረክ ሲሉት ኢየሱስ እንደዚህ አለ እቺ ጎባጣ ሴት ለምን ፈወስክ በሰንበት ቀን ሲሉት እቺ ሴት ከሰይጣን ስራት ልትፈታ ይገባትም አለ ሰዎች ሲያዋት ጎባጣ ነው የሚሏት ኢየሱስ ግን በመንፈስ ዓለም መነጽር ሲመለከታት ያ በሽታ ከሰይጣን እንደመጣ ስላወቀ ከሰይጣን ስራት ልትፈታ ይገባትም ብሎ ተናገረ ስሙኝ አንዳንዶቻችሁ ከማታቁት መንገድ በሽታ ብላችሁ ይዛችሁት የመጣችሁት ነገር ዛሬ በኢየሱስ ስም የዲያብሎስ ስራ ይፈርሳል የእግዚአብሔር ኃይል ይገለጣል ሲጃችሁን ከፍ አድርጉና የዲያብሎስ ስራ ይፈርሳል በሉ ድገሙስቲ በሽታ ቢሆን ጭንገፋ ጨለማ የትኛውም አይነት የተጽኖ ኃይል ዛሬ ይፈርሳል ብትሰሩ ብትሰሩ አልከናወን ያላችሁ ነገር ቢኖር በቃ የኔ ድል ነው ብላችሁ ተስፋ ይቆረጣችሁ ነው ዛሬ በእግዚአብሔር ኃይል ኢየሱስን ስም እንጠራለን ያ የዲያብሎስ ስራ ከስራችሁ ላይ ይፈርሳል ከመንገዳችሁ ላይ ይፈርሳል ከበረከታችሁ ላይ ይፈርሳል ከጤንነታችሁ ላይ ይፈርሳል ለዚህ ነው ምን አለ ዲያብሎስን ተቃውሙት እርሱም ከናንተ ይሸሻል እዚህ ጋር ቆመን ስንጸልይ ዚ አንዳዳራሽ ውስጥ ለተሰበሰቡ ብቻ አይደለም ስሙን እየጠራን ስንጸልይ ከባህር ጫፍ እስከ ባህር ጫፍ ያለው የጨለማ ኃይላት ስራቸው ይፈርሳል ስራቸው ይፈርሳል በጥልቅ ውስጥ የተቀመጡ የሰውን ደም ለመጠጣት የተዘጋጁ ስራቸው ይፈርሳል ይፈርሳል በቤታችሁ ላይ በሽታን ለመላክ የተመደቡ መናፍስቶች ስራቸው ይፈርሳል ይፈርሳል እዚህ መክሰፍት ወደ ቤት አይገባም በል ክፉ ነገር ወደኔ አይቀርብ በኢየሱስ ስም አፍርሻለሁ በል ዋው ሶስተኛ ምን አለ ወደ እግዚአብሔር ቀረቡ እርሱም ወደ እናንተ ይቀርባል ይላል ምናወራው የአንድ ሰከንድ የ10 ሰከንድ የአንድ ደቂቃ ነገር ነው ነገር ግን በህይወት ዘመናችን ትልቅ ቫልዩ ሰጥተነው ይዘነው የሙጥኝ ብለን ልንመላለስበት የሚገባ የህይወት ምራፍ ነው ወደ እግዚአብሔር ቀረቡ እርሱም ወደ እናንተ ወደ እግዚአብሔር ቀረቡ እርሱም ወደ እናንተ አቬለብል ማድረግ ማለት ነው ራሳችንን ለእግዚአብሔር በጸጋው ዙፋን ስር በመስቀሉ ስር ራሳችንን ሁሌ ዝግጁ ያደረግን መቅረብ ማለት ነው ኢሳይያስ 55ም ላይ ሲናገር እግዚአብሔር ቀርቦ ሳለ ጥሩት ይላል ምን ይላል እግዚአብሔር ቀርቦ ሳለ ጥሩት አው ቀርቦ ያለ መጣራት አለ ቀርቦ ያለ እሱን መፈለግ ራሳችንን ለሱ አቬለብል ማድረግ አለ እዚህ በዚህ በተለይ የክርስቶስ መምጫ በደረሰበት ውስጥ አማኞች ከምን ጊዜውም በላይ ወደ እግዚአብሔር ልንቀርብ የሚገባበት ጊዜ ነው ወደ እግዚአብሔር ቀረቡ እርሱ ሃሌሉያ አዎ በዚህ ዘመን ፍጻሜ በጣም ይበልጡኑ በህይወታችን ላይ እንደ ልማድ ማለት እንደ መጥፎ ልማድ አይደለም ወይም ደግሞ እንደ ተለምዶ ልማድ ሆኖ እንድንንቀሳቀስ ሳይሆን እንደ መልካም ልማድ ማለት ነው ሰው ልክ ጧት ጧት ተነስቶ ልጆቻችሁ ከተማሩ በኋላ ፊታቸውን እንደሚታጠቡ ፊታቸውን ሳይታጠቡ ጥርሳቸውን ሳይበረሹ እንደማይወጡ ልብስ ሳይለብሱ እንደማይወጡ ሁሉ በህይወታችን ላይ ወደ እግዚአብሔር መቅረብን ልማድ ልናደርገው ይገባል በየቀኑ በየሰዓቱ በየሌሊቱ በየምሽቱ ማለት ነው ወደ ማን መቅረብ እስቲ እጃችሁን ከፍ አድርጉ ጌታ ሆይ በሉስቲ በዚህ ዘመን ፍጻሜ ወደ አንተ አብልጬ መቀርብበትን ጸጋን አብዛልኝ በሉት የተጠማ ከዚህ በላይ ጮሃል ጸጋን አብዛልኝ በሉት ድገሙ በሉት የመጨረሻ ያ ጸጋ ሲበዛላችሁ ዓለም እየፈለጋችሁ እናንተ የምትገኙት እግሩ ስር ነው ብዙ ትውልድ እየፈለጋችሁ እናንተ እግሩ ስር ናችሁ ቢዝነሳችሁ በጣም እየሰፋ እየበዛ እየተባረካችሁ እየሄዳችሁ እናንተ እግሩ ስር ናችሁ አንድ ደጅ አይደለም 30 ሲከፈት
አዎ ደጁን በደንብ እየተጠቀማችሁ ነገር ግን አብልጣችሁ ደግሞ እግሩ ስር ናችሁ። እግዚአብሔር በዚህ ይባርከን። ብዙዎችን የተከፈተ ደጅ አጥፍቷቸዋል ከእግሩ ስር። ብዙዎቻችንን አገልግሎትም ከሱ እግር ስር አጥፍቶናል። አገልግሎት ከሱ እግር ስር የሚያጠፋን ከሆነ ያ አገልግሎት ቢቀር ነው የሚሻለው። በህይወታችሁ የለመናችሁት ነገር ሁሉ ተመልሶላችሁ ያ ነገር በህይወታችሁ በስቶ ከአምላካችሁ እግር ስር የሚያጎላችሁ ከሆነ ያ ቢቀር ይሻላል። ዛሬ ተፈውሳችሁ ከአባታችሁ ቤት የምትወጡ ከሆነ እንደው ሳትፈወሱ ታማችሁ ብትኖሩ በእግሩ ስር ብትኖሩ ነው የሚሻላችሁ። ስለዚህ ይበልጡኑ ዛሬ ሲፈውሰን ደጃችንን ሲከፍት ስራችንን ሲሰራ መንገዳችንን ሲያቀና ይበልጡኑ ወደ ማን መቅረብ? ወደ እሱ መቅረብ። የሁሉ ነገር ምንጭ እሱ ነው። ያመጣውም እሱ ነው። እንዲቆይም ያደርገውም እሱ ነው። እንዲበዛም ያደርገውም እሱ ነው። እግዚአብሔር በዚህ ቃል ህይወታችንን ዘመናችንን ይባርክ። አሜን። ለእግዚአብሔር በመገዛት የዲያብሎስን ሥራ በማፍረስ እንደገናም ደግሞ ወደ እግዚአብሔር በመቅረብ ህይወታችንን ይባርከው። የናንተን ሥራ ለማፍረስ የወጣውን እናፈርሰዋለን። የዲያብሎስን ሥራ ሊያፈርስ የእግዚአብሔር ልጅ ኢየሱስ ተገለጠ ይላል።